እንደዚህ አይነት ነገር ለእናንተ ሼር ሳረክ የመጀመሪያ ነው የሚሆነው ግን በጣም ጠቃሚ ነገር ነው በሁለት ወራት ጊዜ ውስጥ 21 ፓውንድ እንዴት እንደቀነስኩኝና እንደገናም ደግሞ እንዴት እንደጠበቅኩት ወይም ሳልጨምር እንዴት እንደጠበቅኩት ነው የምነግራችሁ سلام ወገኖቼ በጣም ነው መወዳችሁ እንዴት ናችሁ አሁን ገና ከስራ ገብቻለሁ ግን ለአንድ ጉዳይ ለመናገር ነው እዚህ ተቀመጥኩት ሶሻል ሚዲያ ፔጅን ሳይ በጣም ብዙ ሰው ጥያቄ ነበራችሁና ቀኑን ሙሉ ቼክ ሳላደርግ ነበር የዋልኩትና የእናንተን ጥያቄ ሳልመልስ መተኛት ስለሌለብኝ ነው እንግዲህ ድምጼ ቢደክም መናገር ያለብኝ ነገር ጨርሼ ባልናገር ሁሉ ይቅርታ አርጉልኝ ፍሬ ሐሳቡን ጠቅለል አድርጌ ለመናገር ሞክራለሁ ግን በተከታታይ ደግሞ ወይም በተከታዩ ሌላ ቪዲዮ እልክላችኋለሁ ወይም ደግሞ በተከታዩ ሌላ ቪዲዮ ፖስት አደርጋለሁ እኔ የምኖረው በዚህ በአሜሪካ ሀገር በዋሽንግተን ነው ምናልባትም ስለኔ ማታውቁ ካላችሁ ሄለን ባላለሁ ምን ይያልኩ እንደሆነ ግራ ሊገባችሁ ይችላል እንደዚህ አይነት ነገር ለእናንተ ሼር ሳረክ የመጀመሪያ ነው የሚሆነው ግን በጣም ጠቃሚ ነገር ነው በሁለት ወራት ጊዜ ውስጥ 21 ፓውንድ እንዴት እንደቀነስኩኝና እንደገናም ደግሞ እንዴት እንደጠበቅኩት ወይም ሳልጨምር እንዴት እንደጠበቅኩት ነው የምነግራችሁ ሶሻል ሚዲያ ላይ ፖስት አድርጌው ነበር ያልኩት ነገር ላምብብላችሁና ከዛ በኋላ እንግዲህ ስለ ዲቴል ወይም ደግሞ ዝርዝሩ እነግራችኋለሁ ከሁለት ቀን በፊት ፖስት ያረኩት ነገር ምንድነው መቼም እነዚህን ፎቶዎችን አይቶ ፍርት ለምን እንደምጠላ የማይረዳ የለም እኔን በቅበት የሚያውቀኝ ሁሉ ክብደት መጨመር እንዴት እንደምጠላ ያውቃል በጣም ነው ክብደት መጨመር የምጠላው ከጥንት ከድሮ ጀምሮ ሁሉም የምታያቸው ፎቶዎች ከሰመር በኋላ ተነሳቸው ሲሆኑ በሁለቱ ፎቶዎች ቢፎር እና አፍተር መካከል የሁለት ወራት ልዩነት ብቻ ነበር ያለው የኪሎ ልዩነቱን በየቀኑ ያያየሁት የነበረ ቢሆንም እንደዚህ መፈረኝ ከቀነስኩ በኋላ ነው ያስተዋልኩት እንደምታውቁት ወደ አሜሪካን ከመጣሁ በኋላ ስፖርት በመስራት ሰውነቴ ለረጅም ጊዜ ጠብቄው የቆየው ቢሆንም በስራና በተለያዩ ምክንያት እንዲሁም አንዳንዴም በስንፍና ስፖርት ማቆም ስለነበረብኝ በአጭር ጊዜ ብዙ ኪሎ ብጨምርም አሁን በመጨረሻ ዘላቂና ቋሚ መፍትሄ በማግኘቴ ደስታዬን ላካፍላችሁ እፈልጋለሁ ደስታዬን ለማካፈል ነው ፖስት ያደረኩት ከሁሉም በላይ ያለ ስፖርት እና ዳይት በትንሽ የህይወት ወይም ላይፍ ስታይል ለውጥ ብቻ በሁለት ወር ጊዜ ውስጥ 21 ፓውንድ ወይም 10 ኪሎ የቀነስኩበትን ሚስጥር ለማወቅ ማለት ነው ሼር እና ኢንቦክስ በማድረግ ብትጠይቁኝ ዝርዝሩን በቮይስ ሜሴጅ ልልክላችሁ ቃል ገባለሁ መልሴን ግን በትዕግስት እንደምጠብቁ ተስፋ አደርጋለሁ ይህን በማድረግ ብዙዎች ኢትዮጵያዊ እህቶቼና ጓደኞቼን ለመርዳት ፈልጌ ነው እንጂ እንደዚህ ያሉ የእፍረት የውፍረት የእፍረት እና የውፍረት ፎቶዎችን ፖስት ማድረግ እንደማያስደስተኝ ልገልጽላችሁ ፈልጋለሁ ይህን ነው ፖስት ያደረኩት እንግዲህ በዚህ በሁለት ወራት ጊዜ ውስጥ ነው 21 ፓውንድ የቀነስኩት አሁን ከ10 እስከ 15 ፓውንድ ለመቀነስ ፈልጋለሁ ግን ከዚህ በኋላ ቀላለሁ በህይወት ዘመኔ ብዙ ነገሮች አሉ መቼም ኢትዮጵያውያን በሙሉ ሁሉም በተለይ ሴቶች ሁሉም ሴቶችም ወንዶችም ግን በተለይ ሴቶች ቆንጆ ሆነን የተፈጠርነው ግን ውፍረት እንዴት መልክ እንደሚያበላሽ ራሳችሁም ታውቁታላችሁ እሱ ማለቴ ነውና በጣም ከባድ ነው በተለይ ለሴት ልጅ በተለይ እኛ ሴቶች ከወለድን ካገባን በኋላ ቤተሰብ ከመሰረትን በኋላ ያንን ያህል ፓውንድ በአጭር ጊዜ ነው የምንጨምረውና ያንን የጨመርነውን ነገር ደግሞ ለመቀነስ ምን ያህል አታካችና ከባድ እንደሆነ ሁላችንም የምናውቀው ነውና ከምን ተነስቼ ነው ይሄን ቪዲዮ ወይም ይሄን ነገር ስናገር ምንድነው ያለፈው ነገር ያለፈው ህይወት ወይም ያለፈው ታሪክ ምንድነው የሚለው ነገር እስቲ ትንሽ ልንገራችሁ ስንከሳ ወይም ደግሞ ጥሩ ስናምር የለበስነው ነገር ሲስማማን በሄድንበት ቦታ ደስ ሲለን ሰዎች አይተው አንቺ ቆንጆ ነሽ ቆንጆ ነው በምንባልበት ጊዜ
ደስተኛ ያረጋናል ያ ብቻ አይደለም ደስተኛ የሚያረጋው ብዙ ነገሮች ቢኖርም ደግሞ ያ ደግሞ ለኛ የተሰጠን ሰውነት አካላችን በመንከባከባችን ፕራውድ እናረጋለን በዛ ምክንያት የሚመጣ ደስታ የለም ለማለት ውሸት ነው ያ ደግሞ ደስ ሲለን ሴቶች ቤተሰባችን ሁሉ ደስ ይለዋል ሃፒ ዋይፍ ሃፒ ላይፍ አንዱ ነገር እሱ ነው ራሳችንን እንጠብቅበትና መግሳት ማማር የሚያስፈልገን ሁለተኛው ነገር በጣም ቺፕ ነው አስተውሳለሁ በ20ዎች ውስጥ ጓደኞቼ እኔ ልጅ ወልጄ ሰውነቴ ከጨመረ በኋላ እነሱ ግን በትንሽ ገንዘብ ልብሱን ገዝተው ሲለብሱ በጣም ያምርባቸው ነበር ያም አንዱ ተጽኖ ነው ብዙዎቻችን ኪሎ መጨመር አንፈልግም በተለይ ሴቶች እውነት ለመናገር እኔ አልወድ በጣም የቆየ ነገር ነው በውስጤ ኪሎ መጨመር አልወድም ኪሎ ሲጨምር ሰላሜ ነው የሚናጋ ያ ማለት ለሁሉም ማለት አይደለም አንዳንድ ጊዜ አንዳንድ ሰዎችን ወፍረው አምሮባቸው ለባብሰው በማይ ጊዜ በጣም ነው ማደንቃቸው በጣም ነው መወዳት ማለት ውበታቸው ይታየኛል ላይ ቀጭን መሆን አለባቸው ብያል ምክንያቱም ውበት በተለያየ ሳይዝ አለ እና ሳይዝ ብዙ ችግር ያለው አይመስለኝም እንደምንወደው ነው አንዳንድ ሰዎች ለሚስትነት እንኳን በሚፈልጉ ጊዜ ትንሽ ሞላ ያለ ሰውነት ያላት ብለው የሚሉ አሉ እዚህም ሀገር እንኳን አንዳንዶቹ ደግሞ በተቃራኒው ያው በጣም ስኪኒ የሆነች ወይ በጣም ቀጭን የሆነች ፊት የሆነች ብለው ሊሉ ይችላሉ ያ እንደየሰው ምርጫ ነው ስለዚህ ነው እንግዲህ በምርጫ ላይ ተወሰነው ነው አንዳንድ ጊዜ እኔ ራሴ ማለት የሆነ ቦታ ወይ ሰርግ ወይ የሆነ ቦታ ሄጄ አንዳንድ ሴቶች በቃ አምሮባቸው ለባብሰው በጣም ደስ በሚል ሁኔታ የሚያምሩ አሉ በውፍረት ላይ ማለት ነውና ግን እኔ ደግሞ ያንን በተመለከተ ለራሴ የሚሰማኝ ነገር አለ ማንንም ሰው ቢወደው ባይወደው ለኔ ግን ያ ነገር አልወደውም እና ከዛ ተነስቼ ነውና ከም ተነስቼ ጠላው ብዬ ብዙ ጊዜ ራሴን ጠይቅ ነበር ወደ ኋላ ተመልሼ ሳየው አይ ቲንክ እንደምታውቁት እኔ በጣም በልጅነቴ ነው የወለድኩት እና በዛ ጊዜ ደግሞ ጓደኞቼ ያው በኔ እድሜ ያሉ ናቸው እነሱ 10 ምናምን አመት 20 አመት ያሉ ልጆች ወደ ሆነ ቦታ በመንሄድበት ጊዜ እነሱ አልወለዱ ስለዚህ ሁሉ ጊዜ በጣም በርካሽ የሆነ ነገር ገዝተው ሲለብሱ በጣም ያምርባቸው ነበር እኔ ደግሞ አቅሙም ነበረኝ ኤክስፔንሲቭ የሆነ ነገር ገዝቼ ከነሱ ጋር ለመሄድ ስሞክር ያው እኔ ሰውነቴ ትክክል አይደለም ምክንያቱም ኦሬዲ በጣም በልጅነቴ ነው የወለድኩት ከዛ በኋላም ደግሞ ቶሎ ሊቀንስ አልቻልኩም ሶ ሁሉ ጊዜ በምንሄድበት ጊዜ የሚሰሙኝ ነገሮች ነበሩ አሁን ነው እንግዲህ ቆይቼ ሳስተውላቸውና አይ ቲንክ ከዛ ጊዜ ጀምሮ የተፈጠረ ነገር ምን እንደሆነ አላውቅም በጣም ነው ውፍረት የምጠላው በእኔ አካባቢ የሚኖሩ ሰዎች ሁሉ ይሄን ነገር ያውቃሉና አልወድም ከዛ ውጪ ደግሞ እነት በጤናም ጉዳይ ላይ ሌሎች ሰዎች እንደምታውቁት በጣም ብዙ ሰዎች በውፍረት ምክንያት ይሞታሉ በተለይ እዚህ አሜሪካ ሀገር ቁጥር ስፍር የሌላቸው ሰዎች በውፍረት ምክንያት ይሞታሉ እንደገናም ደግሞ አሁን እዚህ ሀገር ከመጣው በኋላ በጣም በብዙ ነገር የፋሚሊ ሂስትሪ የሚባል ነገር አለና ያም ቢሆን እኔ ለምሳሌ እናቴ በደም ብዛት ነው የሞተችው አያቴም እንደዚሁ የእናቴ እናት በደም ብዛት ነው የሞተችው እኔ ደግሞ በዚህ እድሜ ወይም ደግሞ ወደፊትም ቢሆን ደም ብዛት እንዲይዘኝ አልፈልግም ስለዚህ ፋሚሊ ስትሪም ሆነ ምንም ሆነ በአጠቃላይ ግን የአመጋገብ ሁኔታ ያለው ነገር ከቤተሰብ የሚወረስ ነው እናቴ የምትወደው ነገር እኔ መውደድ ነገር 100% ሊኖር ይችላል ምክንያቱም እሷ የምትወደው ነገር ነው ኩክ እያረገች የምታሳድገኝ እኔም ደግሞ ያንን ነገር ለዘማት ስተላለፈ አይቀርም ከዛ የተነሳ ሊሆን ይችላልና አልወድም መቼም ውፍረት ለውበት ብቻ ሳይሆን ለጤናም ጭምር እንዴት ከባድና መጥፎ ነገር እንደሆነ ሁላችንም እናውቀው ነው በተለይ እዚህ አሜሪካ ሀገር ምግቡ ሁሉም ኬሚካል የተጨመረበት ስለሆነ በአብዛኛው ማለቴ ነው ኦርጋኒክ ካልሆነ በስተቀር በየቀኑ የምንመገበው ምግብ የማንቆጣጠር ከሆነና በረም ብራሳችንን ከዛ ጋራ በረም ካላገናኘነው በስተቀር
እጅግ በጣም አስቸጋሪ ነው የሚሆነው። በርግጥ እዚህ ሀገር ያለው ንፍረት ኢትዮጵያ ውስጥ አይቻዋል አውቅም። አንድ ኮሜዲያን አሜሪካን ሀገር ያለው ወፍራም ሁለት ሰው ተቃቅፎ የሚሄድ ነው የሚመስለው አለ። እሺ ይሄን ካልኳችሁ በኋላ በሁለት ወራት ጊዜ ውስጥ 21 ፓውንድ ሊያስቀንሰኝ የቻለው ይሄ ተአምረኛው ዘሬ ምንድን ነው? You could lose the weight you want without changing what you eat or your portion sizes. Well, you can. A trendy new weight loss method has been getting a lot of buzz lately, and it is called intermittent fasting. I'm dying to talk to you about this. Pat and Wendy, intermittent fasting may be the hot new way Hollywood celebrities lose weight, but this ancient discipline that's practiced in the Bible has other health benefits. As our Lori Johnson shows us, scientists have found remarkable health improvements that go way beyond the red carpet. Intermittent የሚለው ነገር መጀመሪያ ሲሰማው ለኔ አልተዋጠልኝም በትክክል ልጠራውም አልቻልኩም። ስለዚህ ካሁን በኋላ ሄለን ዳይት ይያልኩኝ ነው ከዚህ በኋላ መጣራው። እንግዲህ ይሄን ያህል ኢንፎርሜሽን ከሰጣችሁ ደግሞ ሄለን ዳይት ብትሉትም የኔን ክሬዲት መጣበቅ ይሆናል። ባትሉትም ግድ የለኝም ግን ሄለን ዳይት ብዬ ነው ከዚህ በኋላ የምጣራው። ይሄ ሄለን ዳይት ምንድነው? እጅግ በጣም ብዙዎች በአሁን ሰዓት እየተከተሉት ያሉ ነው። በሆሊውድ አካባቢ ቢሆን በየትኛውም ዓለም ላይ በጣም ትልቅ ጥቅም እያስገኘ ያለ ነገር ነው። የሚገርማችሁ በጣም በብዙ ዳይቶች በጣም ብዙ ዶክተሮች አይስማሙም፣ በዚህኛው ግን በጠቅላላ ተስማምተውበታል። ሄዳችሁ ኢንተርኔት ላይ ብትፈልጉ፣ ሄዳችሁ ዩቲዩብ ላይ ብትፈልጉ በጠቅላላ ሁሉም ሰው በአንድ ድምጽ ኢንተርሚነንት ፋስቲንግ እጅግ በጣም ይጠቅማል፣ እጅግ በጣም ይሰራል ብለው ነው የሚያስቡት። እንደውም የጤና ብዙ አይነት ጥቅም አለው። ግን ሌላ ጊዜ የጤናውን ጥቅም ያለውን ነገር ሁሉ ዲቴሉን እነግራችኋለሁ። intermittent fasting ምንድነው? እንዴት ነው የሚወሰደው? ከሳይንሱ በስተጀርባ ያለውን ነገር አሁን በዚህ ቪዲዮ ላይ ሁሉ ነገር ታዩታላችሁ። እስከመጨረሻው ተከታተሉ። ከዛ በፊት ግን ከዚህ በፊት ይወሰድኳቸው ዳይቶች ምን አይነት ዳይቶች ከዚህ በፊት ወስጄ ነበር? ዳይት ይሰራል ወይ አይሰራም ወይ የሚለውን ትንሽ ነገር ልንገራችሁ። ዳይት አይሰራም። ዳይት ይሰራል ብላችሁ የምታስቡ ሰዎች ለጊዜው ይሰራል ኩዊክ ፊክስ ይባላል። ኩዊክ ፊክስ ማለት ለጊዜው ይሰራል፣ ነገር ግን ዳይቱን እንደጨረስን ሁለትና ሶስት ቀን እንዳለፈ ያ ኪሎ ተመልሶ ይመጣው ማለት ነው። ነገር ግን የተወሰኑ ከሳይንሱ በስተጀርባ በጣም እውነተኛና ጠቃሚ የሆነ መረጃ ያላቸውና እንደገናም ከሳይንሱ ጋራ በመቆራኘት የሚሰሩ በስም ግን ዳይት ተብለው የሚወጡ የተወሰኑ ነገሮች አሉ። ነገር ግን እንደሌሎቹ ዳይቶች ሳይሆኑ እነሱ ስም ስለሌለ ነው እንጂ ዳይት የምላቸው ነገሮች አይደሉም። ግን በአጠቃላይ ዳይት ይባላሉ። ግን ሁሉም 90% ዳይት አይሰራም። የተወሰኑት እንዳልኳችሁ ከሳይንስ በስተጀርባ የሚሰሩ አሉ። ዳይት አይሰራም ስል ከምንም ነገር ተነስቼ አይደለም። በመጀመሪያ ደረጃ በዚህ እኔ ባለውበት አሜሪካን ሀገር የምኖረው በፕሮፌሽኔ ማለትም ኤስቴቲሽያን ነው። ፕሮፌሽኔ ኤስቴቲክ ነው ያጠናሁት። ኤስቴቲክ ደግሞ የቆዳ ወይም ደግሞ የስኪናችንን ጤንነት የመጠበቅ እና በአጠቃላይ ስኪን ኬር ስፔሻሊስት ማለት ነው። በዛ ውስጥ ደግሞ ስንማር ኒውትሪሽን አንዱ የትምህርታችን ክፍል ነው። ምክንያቱም ቆዳችን ምግብ የሚያገኘው ከውስጥም ከውጪም ነው። ማለትም ከምንመገበው ምግብና እንደገናም ደግሞ ከውጪ ከምንጠቀመው ፕሮዳክቶች ነው ስኪናችንን ኬር ማድረግ የምንችለው። ስለዚህ ይሄ ከሞያ አንጻር የሚታይ ነገር ነው። እንደገና ደግሞ በተጨማሪ ባለኝ በብዙ experience የተረገፈ ነው። ዳይት አይሰራም። ምክንያቱም ሲስተማችን ወደ ሌላ አቅጣጫ እየመራ ነው ያንን ነገር እንዲለምድ ነው። እኛ ስንፈጠር በጣም ድንቅ ሆኖ ነው ሰውነታችን የተፈጠረው። አዳፕትም የማረግ ልምድ አለው እና በዛ መልኩ በዳይት መልኩ